Salam salam tena istallam Baro families indit nachu bazi video what is jira yemilawun concept yemnay sihon battaqale sila jira menennet ametat tikmunna basic yemnelachun features yemnay ihonal jira menelaw ba australian company called Atlassian bamil yetesarra weim develop yetederaga project management tool naw ahun ballenebet gizi የተለያዩ ካምፓኒዎች ስፔሻሊ ሶፍትዌር ዴቨሎፕመንት ቲሞች ፕሮጀክታቸውን ፕላን ለማድረግ የቲሞቻቸውን የተለያዩ ፕሮግረሶችን ትራክ ለማድረግ እና የተለያዩ ሳብ ታስኮችን ማኔጅ ለማድረግ ይጠቀሙታል። Jira Jira ከሚል የጃፓኒስ ወርድ የመጣ ነው። Jira Software ለመጀመሪያ ጊዜ ዴቨሎፕ የሆነው እንደ አውሮፓውያን አቆጣጠር በ2002 ዓ.ም ተመረተ በሁለት የኮምፒውተር ሳይንስ ተማሪዎች አማካኝነት ነው። ይህም የተለያዩ የሶፍትዌር ባክስ አለም ኢሹዎችን ትራክ ለማድረግ በሚል ሳቢ ነበር። ከጊዜ ወደ ጊዜ Jira የራሱን ፊቸሮችን አፕግሬድ በማድረግ ከኢሹ ትራኪንግ ሲስተም ወደ ኮምፕረንሲቭ ፕሮጀክት ማኔጅመንት ቱል ራሱን ሊለውጥ ይችላል። የጂራ ሶፍትዌር ኬ በነፊቱን ስናይ አንደኛው ጂራ ሶፍትዌር በወርክ ኢንቫይሮንመንት ላይ ዊዝን አ ቲም አሊያም አክሮስ ቲምስ ያለንን ኮላቦሬሽን ኢንሃንስ በማድረግ ወርክ ፍሎ ትራንስፓረንት እንዲሆን ይረዳናል። ሁለተኛው የተለያዩ ፕሮጀክቶች አሊያም ታስኮች መሃል ሊፈጠሩ የሚችሉ ኢሹዎችን አሊያም ባጎችን ትራክ እንድናደርግ እና ኤሴንሻል የሆኑ ኢምፕሩቭመንቶችን በመውሰድ ሃይ ኳሊቲ ፕሮዳክቶችን ለኢንዱዘር ዴሊቨር እንድናረግ ይረዳናል። በተጨማሪም Jira የተለያዩ አጀል ፕሮጀክቶችን ማኔጅ እንድናደርግ ይጠቅመናል። ሶ ጀነራሊ ስናየው Jira የራሱን ቤዚክ ፊቸሮችን ኢንሃንስ በማድረጉ ራሱን ከኢሹ ትራኪንግ ሲስተም ወደ ኮምፕረንሲቭ ፕሮጀክት ማኔጅመንት ቱል ኢቮልቭ አድርጓል። ሶ እንደ ካምፓኒ አለም እንደ ሶፍትዌር ዴቨሎፕመንት ቲም Jira ሶፍትዌር መጠቀም ካስፈለገን ወርክ ኢንቫይሮንመንታችን ላይ ያሉ ፋክተሮችን ጠንቅቀን ማወቅ ይገባናል። ላይክ ቲም ሬዲነስ፣ ዳታ ሴኩሪቲ፣ ስኬላቢሊቲ እና ካስተማይዜሽን ሪኳየርመንቶችን ኮንሲደር ልናደርግ ይገባናል። እኛንና ተመሳሳይ ቪዲዮዎች እንዲደርሱ ላይክ ኮሜንት እና ሼር ማድረጎን ላይ ረሱን።